هلو تنستلون ودي توبيان ارتراويان سلام بيالو بيالله شبت هي ملك تنمتا دامتو هلو سلام نتون من يالو غريسة مونون بتلاي بالفوتو لتسوستورات كفتن ياي هنا يا يكرتا بروبوغاندا سسرعين برو بتوبيان ابرترا مكاكل يالون جنن يونت بتلاي يم بمنغستات بولتو منغستات مكاكل يالون جنن يونت بكفتن ياونيتا سرعك قبنا برا بتلاي أبلاتش أو يميديا دبابي نبرو بإثيوبيا نبرة ترامنجس مكاكل كفتنيا ليونت يتفترنو يا ليونت عدقو ودت أورنت يهدنو يميل نبرة بميقر مونيتا بزو يعني يغزا نبرة ياك أتو لغوان يكبد نبرة بوراتوست أبرو كتواقو بتنستو أبرو بتك عراني قومو لقدادنو نو يميل إثيوبيا يا ميوربت ياك أنستالج presidency has been visible all yemil betam safi shifan etsetaw maragab nebera bemigerm uneta yan yaragib nebera demo ya mara tsenfenyaw mediawoch neberu na activistoch malatno jigem migermo beertrayan bekul ene balign merreja bebizu gize ya bahar wodeb tiyaqe yemiyanesawna ethiopia na ertran and adirgo yemasab abaze tetnawto yeza tsenfenya no demo በካርታም ያስቸግረን ጽንፈኛ እሱ ነው በባንድራም ያስቸግረን ጽንፈኛ እሱ ነው ጥያቄውን ያነሳል ተብሎ የምትጠበቀው ስልጣን ከያዘም ያነሳል ብዬ ማስበው ውጊያም ሊከት ይችላል ብለን እናስበው እሱ ነበር በሚገርም ፍጥነት ከመቼውም እንደተቀየሩ ሳናቅ ለወደመን ዋጋም ማለት ጀመሩ አንዋጋም ምን አመጣው ምን ጥያቄ ተነሳ የወደብ ጥያቄ ሌላ አከባብ ተነስቶም አያቅም كذا صنفنيا الفو الفو تي بلا فكوا بينسال كورما بوليتيكانيو سامتنا ناك بفصم سامتنا ناك من ذا النجر كايت متى لمن متى اندي متى بلا نسناسب كيرتراويان غار اليانس نفترنا ين يا اورومو منجس بلو يمياسبوت الناسو اسون اطفتن كذا ليرتا نملسالين يميل يجي اكايد نو يدناقورتا اكايد نو يتبلاقو نو يا يمسرا مسلواچو قالو نملو ميدياوش بمورو سيتنتو نبره بسيرا قلالو ما يبال ايتوبياي مرتراوي ميكتلاچو نبره اون بتلاي دكتور ابيينا يا بريزيدنسياس مگنانيت يالطبقو دوبداو نباچونا ودياو تگلبطو عند قن انكون لماسب گزي الله سدباچو اتس اميزنگ ارترا منگست لا يسدب نادا اون جمر يسدب نادا اني النسو لراساتشو كبرنا بوتا باينوراتشو ادماچوچ لراساتشو كبرنا بوتا ينوراتشو بيي مكرانو لمندن نو اندزي ملو لاسماچو فيديوون ابرنن سمالن ارترا اقonomي على تاجر ايرلتشم اهون بسيا سافوركي زمن مبتي على تشوزي غوشم تاسترى دراجا ايرلتشم يا عند سويغل انا براتنش بلا هين اند تلانتو هيني سلوين بروت كتلانتو انا دورت كرابينا افرزنس تتجنانيوت تلانتو هيني علوت كما تشوند تكايرو زابر وكا لبس مكاير اندزي ايقال برغم اني يوسف لبساتون القيرو حساباتون بميقيروت فتنت ارترا يا عند سو يغل نبرت نچ اني بزي نجر لاي منن بالل لراسي تروس متاي نورني با ارترا مدر لاي ارترا يالات نجر بمولو ارتراويان اني هياو مسكر نن ارترا يرتراويان نج بتقبار يه پرزدنت بيتنا يان درتراوي بيت نورو تمساسا ينو امبا گننوچ بزو گزي ورق بر سياكماچو يتليه نوروت بداها اگر يمنگرم پالاس گمبتو يمنگرم باكن كاونت نوروچو لجوچاچو بورق بيت اندنورو
የተለየ ትምህርት ቤት እንድማሩ ዘመድ አዝማድ የተባለ በሀብት ማማ ሲወጡ ሌሎች ድሃ ሲሆኑ ነው የምናየው። ኤርትራ ትንግርት የሆነች ሀገር ነች፣ ተአምር የሆነች ሀገር ነች። በዚህ ዙሪያ በሌላ ለማጋነን አይደለም፣ በኢኮኖሚ ድሃ ነች ዴፊኒትሊ፣ ብዙ ነገር የሚያስፈልግ ዴፊኒትሊ። የኤርትራ በዝባዥ መንግስት አላት ብትሉ ግን ነውር ተናገራችሁ አይደለም የሚለው፣ እኔ ነውር ናችሁ ራሳችሁ ነው የሚለው። የኤርትራን መንግስት በሌብነት በዘራፍነት በቅንጦት ከህዝቡ በተለየ ኑሮ በመኖር የሚወቅስ ካለ እሱ ራሱ ሰው ስለመሆኑ መጠራጠር ያለበት ነው፣ ወይ ደግሞ ድንቁርና ቤቱን የሰራበት ነው። የተሰጠውን አእምሮ ለማሰብ የተሰጠውን አይን ለማየት ያልተጠቀመ አሳዛኝ ፍጥረት ነው። ብዙ መውቀስ የምትችሉበት ነገር አለ ኤርትራ ውስጥ ሄዳችሁ እዩና፣ መተቸት የምትችሉበት ነገር አታጡም። ነፍ ነው። እንደ አንድ አፍሪካዊ ሀገር በአፍሪካ ቀንድ እንዳለ ሀገር በጦርነት ውስጥ እንደሚያልፍ ሀገር ብዙ የሚተች ነገር ከፈለጋችሁ ታገኛላችሁ። ሂዱ። በመንግስትም በግለሰብ ደረጃ አይታጣም እንደዚህ አይነት ነገር። የኔ እንትን ትሱ ስላልሆነ ነው። ኤርትራ የተለየች ሰዓት አምራዊ ሀገር ነች እያልኩ አይደለም። ቅባቅዱስ ሙላባት እንክን ልልባት እንደዛ አይነት ድፍረት አይደለም። ሀቅን ግን መመስከር ፈልጋለሁ። ኤርትራ ውስጥ የግል ንብረት የሚባል ነገር የለም፣ የምታሰብም አይደለም። ግን ለምን እንደዚህ አላችሁ? ከመቼው በምን ማስረጃ እያስደገፋችሁ? እኔ በእናው ቀጥል እስቲ። ለማንኛውም ላይ ሁለት አይነት አስተዳደር ነው ያለው። ሃውስሆልድ ማኔጅመንት፣ ለተገልጋዩ ጥቅም የሚመራ መሪ፣ ኦልሞስት ፋዘር ፊገር የሆነው ማለት ነው። ኦር ደግሞ አድሚኒስትሬሽን ኦፍ ስሌቭስ፣ መንጋህን ለራስህ ጥቅም ለገዢው ጥቅም እንደፈለክ የምታደርግበት ማለት ነው። አሁን ኢሳያስ አፈወርቂ ላለፉት እንግዲህ አመታት ሶስት ዴኬድስ መሆኑ ነው ኤርትራን እንደ ግል ንብረቱን ያስተዳደረው አይደለም። ኢኮኖሚ የሚባል ነገር በሌለበት ያለው ኢኮኖሚ ሁለት አይነት ኢኮኖሚ ነው። ይህንን በጣም መወደው ዛሬ ስሙ ጠፋኝ፣ አንድ የኤርትራ አክቲቪስት አለ ብሎ ያስቀመጠው የሬመተንስ ኢኮኖሚ ዊች ኢዝ ወጣቱን ሰውን በማሰደድ ከውጭ ሀገር የሚገኝ ገቢ፣ ሁለት ደግሞ ወታደር። ይሄ በተለያዩ ግጭቶች ኢሳያስ አፈወርቂ ዜጎቹን ሲያከራየ ነበር። በቃ የስራ እድል ብትል ያለው ነገር ይሄ ነው። ኤርትራ ራይ ና ዩኒቨርሲቲ እንኳን የሌላት ሀገር ነች። ይህ ሶ የመጀመሪያው ይቅርታ፣ መጨረሻ ላይ ሳላቆራረጥ አሰማችኋለሁ። ረሜታንስ ና ወታደር በማከራየት ነው። ስለዚህ ስደትን የኤርትራ መንግስት ይደግፋል ነው ነገሬው፣ ግን ተቃራኒ ነው። ስደትን ያበረታቱት ምዕራባውያን ናቸው። ከስደት በኋላ ሰው ነጻ አለ። ነጻ እኔ አሁን እዚህ አሜሪካ ነው ያለሁት። ነጻነት እንደ ልብ ነው ያለኝ። አብይን እንደፈለግኩ ብል መብት አለኝ አይደለም። ረሜታንስ ልል ረሜታንስ እኮ ዜጎች በፈቃዳቸው የሚልኩት ነው። አንልክም ካሉ በህገወጥ መንገድ ማድረስ ይችላሉ። 2%ም አንዳንዴ ይነሳል። ዜጎች ወደው የሚያደርጉት ነገር ነው። ዩኒቨርሲቲ የለም ብለህ አይ ዊሽ እዛ ሄደህ እዛ ሀገር ውስጥ በዚህ ሁሉ ድህነት በዚህ ሁሉ ፈተና ውስጥ እየተደረገ ያለውን ፈጠራ ብታይ፣ እኔ አዳሃለሁ በአይኔ አይቻለሁ። እንዴት አይነት ስማርት የሆኑ ኢንጂነሮች እንዳሉ ነግራቸው አልችልም። እኔ ብቻ አይደለሁም። አይ ቲንክ በትግረኛ አውርቶ ሊሆን ይችላል። በዚህኛው መጨረሻ ዙር የህድን ጊዜ ናቶ ሄዷል። አዳሃለሁም ሄዶ ደርሶ መምጣቱን አይቻለሁ። አዳሃለሁ ሄደ ስታይ ወጣት ኢንጂነሮችን ሳይንቲስቶችን ነው የምታየው።
من الوقت يونيفرسيتي بذات لا تايت تشلاله بسم درجه ارترال بزي كله ماقب است ببزو فترات حجبان ينورچو ያለውን ነገር አቀናሽተው ፈታተው መልሰው እየገጠሙ ነው ኖሩት ግን አምባገነኖችን ስተነትን ቆንጆ አምባገነን አባቱ ነው ያኛው ለራሱ መንጋ የሚያገለግል ህዝቡን እንዲያገለግል የሚያደርግ ነው የምል ተነታኔ ነው ሰጠው በኤርትራ ውስጥ የመጀመሪያ የሰው መሳሳትን ንቀቱን የምታቆት ፕሬዝደንት ሲያስ ብሎ እንኳን አይጠራ ለኤርትራ ክብር ቢኖር ፕሬዝደንት ሲያስ ነው የፈለገ ለጥራት ይችላል وي ያገረው ዜጋ በሚመጥረው መጥራት ካልሆነ ግን አምባገነንም ሊሆን ይችላል የፈለከው ሊሆን ይችላል ግን ፕሬዝዳንት ሲያስ አፈወርቅ ተብሎ ነው የሚጠራው ይሄ ለግለሰብ መስጠት ክብር ብቻ አይደለም ኦፍ ኮርስ ለባድሜም ለሚበልጸው ክብር ብትሰጥ አትጎልም ግን ለህዝብ የምትሰጠው ነው ለማንኛውም ጨርስ እኔ የምናገሩት ነገር አዲስ ሆኖ አይደለም ግን የነዚህ ሰዎች ግልብጥነት አብርሽ የቤታችን አባሉ ለግል ግልብጥ ቪዲዮ ይችላል እነት ነው መገልበጥ አመላችሁ ነው ስገለበጡ እንኳን ለማየት እንኳን ጊዜ የለንም እነሱ ያ አገለባበጥ ፈጥነት ቀጠለስ ያ ኢሳያስ አፈወርቂ የግል ንብረት ነች አየ ሶ አሁን ወታደር ብቻ ፕሮዳክቱ የሆነ አገር ወይ ካምፓኒ እንደለው አውስ መቀስቀሱ ማይቀር አይደለም ሶ አሁን አብይ አህመድ ደግሞ ሲመጣ ሳድቅ ኢሳያስ አፈወርቂ ነው ያለው አየ በተለያዩ ፖሊሲዎችን ኦልሞስት ኤርትራን ሚረር የሚያደርግ አምጥቶ እዚህ እንት ላይ ተግብሯል ለአሜሪካኖቹ ሲላይታል እኛ እናንተ ጦርነት እንዋጋላችኋለን እናንተ መሞት የለባችሁ አረብ አገር ዜጎችን መንግስት ተፈራሩ ለማከራይት ሶ ወታደር በራዩ ተደረደረና ግቡ የሚለውን ነገር ሰጣይ አብይም ያንን ሞዴል እየተከተለ እንደሆነ ታውቃለ እነዚህ ሰዎች የጣላት ወዳጅ በሚል የትግራይ እና የህወሓት ጦርነት አሜን ጥላቻ አንዳርጓቸዋል ምገርመው ከቀን በፊት ከሁለት ቀን በፊት ለአሜሪካን ብሎ ወዳጁን ከዳ ያሉት ሰዎች ዛሬ ደግሞ አብይ ራሱ የኤርትራን ፖሊሲ እየተከተለ ነው ወታደር ግብግብ ያለው እኔ በጣም ደጋፊ ነኝ ባይዘ ሳዋን የሚመስል ነገር ኢትዮጵያ ውስጥ እንድኖር ፈልጋለሁ ሁለተኛው ሚስኮት ያደረገው የስራና ማህበር ክህሎት ሚኒስትር ያሚያዘጋጀው አለ በፈቃደኝነት ሰልጥነው በመንግስት ተፈራርመው የውጭ ሀገር የስራ ስምርት አለ በየበረሃው የሚሞቱ የሚያልቆቶቻችን አያሳዝኗቸው እነዚህ ባለጌዎች ናቸው ባይዘው እድሉ ራሱ ከተገኘ ነው ለሱ ስልጠና ገብተህ በመንግስት ወጪ ሰልጥነህ በመንግስት ትኬት ተቆርጦልህ ውል ተፈራርመህ ለስራ መሄድና በበረሃ እየተሽለኮለክ በየመንገዱ መታረድን ትክክል የሚያደርጉ ናቸው እነዚህ መንግስት የሚያከው ነገር በሙሉ ሰይጣን ነው ነገር ሁሉ መቃወም ለነሱ ጀግንነት ነው እውቀት ነው ከዚህ ሌላ የተለየ ነገር የላቸው ከዚህ ሌላ የሚያቁት ነገር የለም ከዚህ ሌላ የሚረባ ነገር የላቸው ጨርስ ለማንኛው አየ ሶ የጣላት ስቲል ጣላቴ ነው ብሎ መቀጠል ያልቻሉበት ሁኔታ ነው አሁን አሰላለፉ ተቀየረው አብይ ከህወሓት እኔ መቼም ኢትዮጵያ ውስጥ አምራል ያን አላይመንት አርጓል አየ አሁን ህዋትንና አብይንም የሚያገናኛቸው የሚያጣብቃቸው ነገር የጣላት ሶ አላያንሱ መቀየሩና ወደ ጦርነት መግባታችን የግዜ ጉዳይ ነው እነብተው ፕሮክሲ ዋር ይኖራል ፕሮክሲ ስሩሁ አባ አማራና በትግራይ ትንታኔ ሰማችሁ አሁን ነው ተመለሰው አብይ ሲያስን የተከተለ ነው አለና ደግሞ ልዋጉ ነው አለ በርግጠኝነት አይቀርም አብይ ትንታኔስ እናንተ እኮ ስትተረተሩ እኮ ልዋጉ ነው ደግሞ አሁን አሊያንስ ፈጠረው አላልክም አሁን ከመቼው ልዋጉ ከመቼው ቀጥልስ
መካከል አሁን በጣም ብዙ እንትን ብሏል አየ ፕሮክሲ ዎር ለመሆን እንደኛ አይነት ኮንፌደሬት በሆነ አገር ላይ አይቲንክ ከዛ ላይ ባላሰማችሁ ኢኮኖሚ አላት አገር አይደለችም አሁን በኢሳይ ከዚህ በላይ ባላሰማችሁ ደስ ይለኛል እኔ ዋናው አላማዬ ለማሳየት የፈለኩት በተለይ የነዚህ ሚዲያ አድማጭ ተከታዮች ለራሳችሁ ክብር ይኖራችሁ ለጊዜያችሁ ክብር ይኖራችሁ እነዚህ ሰዎች እነዚህ ግለሰቦች አላማም የላቸውም ግብም የላቸውም the only thing ተመልካችን ጅል አድርጎ ገንዘብ መሰብሰብ ብቻ ነው ትላንት ላወሩት ነገር ሐላፊነት አይወስዱም ነገ ለሚያወሩት ሐላፊነት አይወስዱም ጥያቄ የለንም ብለው ነው የሚያስቡት በአንድ ቪዲዮ ኢትዮጵያና ኤርትራ ፍቅር በፍቅር ነው ፕሬዝዳንት ያስነ ዶክተር አብይ ፍቅር በፍቅር ነው ካንዱ ካንዱ የተኮራረጁ ነው ይላል በዛው ቪዲዮ ደግሞ ሊዋጉ ነው ይላል ስተቀልለው ጽንፈኛ ለሁለት ለሶስት ወር የጮኸው ጩኸት የውሸት ነበር አሊያንስ በዚህ መልኩ አይገኝም ከናንተ ጋር የሚቆም መንግስት አይደለም ቡድን የለም ከቲፒኤልኤፍ ጋር ብትወዳጁ የሚቀርባችሁ ይመስለኛል አሁን ከናንተ ጀርባ ቲፒኤልኤፍ ያለ ይመስለኛል ከአማራ ጽንፈኛ ጀርባ ቲፒኤልኤፍ እንዳለ ይስማኛል ኢትዮጵያና ኤርትራ የሚዋጉበት ውጊያ የጋራ ውጊያ ነው ያላችሁ እርስ በርሳቸው ሳይሆን የጋራ የሚዋጉበት ብዙ ውጊያ አለ ጉልበት የሚጠይቅ ጥልቅ አቀበት አለ ገና የማንወጣው የሚመስል ግን ለነወጣ የሚገባና የተገባ ጥልቅ ተራራ አለ እየተደጋገፈን መውጣት የምትጠበቅበት ታሪክ ሞራል የሚጠይቅ ይሄንን ግዴታ ለመወጣት ኢትዮጵያውያን ኤርትራውያን እንተጋለን መንግስታቶቻችንም ይከተላሉ ሰራዊቶቻችን በአንድነት ይቆማሉ እርስ በርስ ሳይሆን በጋራ የምንዋጋቸው ብዙ ውጊያዎች የካላዩ ውጊያ ሳይሆን የአምሮ ውጊያ የኢኮኖሚ ውጊያ የባህል ውጊያ የተጽዕኖ ውጊያ እንዋጋለን ጉዟችን ረጅም ቢሆንም አብረን እንጓዛለን በፈተና የታጀበ ቢሆንም አብረን እንጓዛለን ድል ለኢትዮጵያ ድል ለኤርትራ ሞት ለህወሓትና ለአስተሳሰቡ በድጋሚ መልካም ጊዜ ይሁንልን